ጤና ይስጥልኝ የኢትዮ ኢንፎ ሚዲያ ተከታታዮች አሁን በጧት የደረሰን አንድ ዜና አለ ባለቤትነቱ የትራንስኔሽን ኤርዌይስ የሆነ አንድ ሄሊኮፕተር ከቦሌ ዓለም አቀፍ ኤርፖርት ተነስቶ በመብረር ላይ ሳለ ከኤርፖርቱ በቅርብ ርቀት ቦሌ ቡልቡላ አካባቢ ለማረፍ መገደዱ መገለጹን ኢትዮጵያ ብሮድካስት ኢቢሲ ዘግቧል EBC በፌስቡክ ፔጁ እንዳሳወቀው ከሜድሮ ግሩፕ ባገኘነው መረጃ መሰረት ብለው ሄሊኮፕተሩ ሁለት መንገደኞችን ይዞ ጉዞ የጀመረ ቢሆንም አንዱ ሞተሩ ላይ ችግር ስለገጠመው ለማረፍ ወደ ኤርፖርት ሲመለስ በሁለተኛው ላይም ችግር ገጥሞት ቦሌ ቡልቡላ አካባቢ ለማረፍ መገደዱን አሳውቋል EBC በመንገደኞቹም ሆነ በአብራሪዎች ላይ ምንም አይነት ጉዳት አለመድረሱንም ተናግሯልና ይሄ ዜና ትንሽ ግር የሚያስብለው ለማረፍ መገደዱን ነው የሚገልጸው የኢቢሲ ዘገባ ግን ወዲያው ደግሞ በፋና የፌስቡክ ገጽ ላይ የተዘገበውን ዘገባ ስናይ ደግሞ የትራንስኔሽን ኤርዌይስ ሄሊኮፕተር አደጋ ደረሰበት ነው የሚለው ለማረፍ ተገደደ የሚለው ነገር የለም አዲስ አበባ ሚያዝያ 18 2011 ዓመተ ምህረት ባለቤትነቱ የትራንስኔሽን ኤርዌይስ ሄሊኮፕተር ከቦሌ ዓለም አቀፍ ኤርፖርት ተነስቶ በመብረር ላይ እያለ ቦሌ ቡልቡላ አካባቢ አደጋ ደረሰበት ይላል ይህ የፋና ዘገባ ሄሊኮፕተሩ 5 መንገደኞችንና 2 አብራሪዎችን ይዞ እንደነበር ነው ፋና ብሮድካስቲንግ ኮርፖሬሽን ያረጋገጠው ይላል የኢቢሲ ዘገባ ላይ ደግሞ ወደ ኤርፖርቱ ሲመለስ የሚለው ዘገባ ላይ ደግሞ ስንመለከት ከሜድሮ ግሩፕ ባገኘነው መረጃ ሄሊኮፕተሩ ሁለት መንገደኞችን ይዞ ጉዞ ጀመረ ቢሆንም ይላል ሁለት መንገደኛ እንዳለው ይጠቅሳል የፋና ላይ ደግሞ በቀጥታ እዚህ ጋር ምንድነው የሚያሳየው ሄሊኮፕተሩ 5 መንገደኞችንና 2 አብራሪዎችን ይዞ እንደነበር ነው ፋና ብሮድካስቲንግ ኮርፖሬሽን ያረጋገጠው ይላል በዚያ አደጋ በመንገደኞችም ሆነ በአብራሪዎች ላይ ጉዳት እንዳልደረሰ የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ኮሎኔል ወሰኔለው ሁነኛው ተናግሯል ይላል ያደጋው ምክንያትና አጠቃላይ ባደጋ ላይ የደረሰው ጉዳት እየተጣራ እንደሚገኝ ነው የተናገሩት ትራንስኔሽን ኤርዌይስ የሜድሮክ ቴክኖሎጂ ግሩፕ ኩባንያ አባል እንደሆነ መረጃዎች ያመለክታሉ ይላል ሶስተኛ መረጃውን ይዞ የወጣው ደግሞ የሪፖርተር ጋዜጣ ነው የሪፖርተር ጋዜጣ የኦንላይን ድረገጹ ላይ የሜድሮክ ሄሊኮፕተር አደጋ ደረሰበት በሚል ቀጥታ አደጋ እንደነበረ ጉዳዩ ላይ በሚያሳይ ርዕስ ነው የሚጀምረው በቢዝነስ ዘገባው ላይ ቃለ ኢየሱስ በቀለ በሚባል ሪፖርተር የወጣ ነው ባለቤትነቱ የትራንስኔሽን ኤርዌይስ የሆነ አንድ ሄሊኮፕተር ከቦሌ ዓለም አቀፍ ኤርፖርት ተነስቶ በመብረር ላይ ሳለ ከኤርፖርቱ በቅርብ ርቀት ቦሌ ቡልቡላ አካባቢ መከስከሱ ታወቀ ይላል ይብንስ ከመከስከስ ድረስ ያለ አደጋ እንደሆነ ያሳውቃል በበረራው ላይ የነበሩ ተሳፋሪዎች ላይ የከፋ ጉዳት እንዳልደረሰም ከምንጮች ለማወቅ ተችሏል ትራንስኔሽን ኤርዌይስ በሜድሮክ ቴክኖሎጂ ግሩፕ ስር የሚተዳደር ሲሆን በኢትዮጵያ ከሚገኙ የግል አየር መንገዶች መካከል አንዱ መሆኑንና ከሁለት አመት በፊት የዚህ አየር መንገድ ንብረት የሆነ አንድ ሄሊኮፕተር በቦሌ አካባቢ እንደዚሁ ተከስክሶ እንደነበር ያሳያል ይህን መረጃቸውን የፌስቡክ ገጻቸውም የእንግሊዝኛ ፌስቡክ ገጻቸውም ላይ አውጥተዋል እንደውም እዛ ላይ የሄሊኮፕተር በሜድሮክ ስር የሚተዳደር የኢትዮጵያ ቴክኖሎጂ ግሩፕ ውስጥ የሚተዳደር አንድ ሄሊኮፕተር ትራንስ ኤርዌይስ ካምፓኒ የሚያስተዳድረው መከስከሱን የሚያሳይንትን ነው በምስልም ደረጃ የወጣ አንድ ፎቶ እና ያለን ከዛም ጋር ተያይዞ ይሄ እንግዲህ ሁለት በአራተኛ ደረጃ በእንግሊዝኛም ዘግበውታል ሪፖርተር ጋዜጣ ይሄ ቀድም ያነበብኩላችሁን በእንግሊዝኛም እንትን ብለውት የሙሉ ለሙሉ እዛ ላይ ተሳፍረው የነበሩ ሰዎችን እንደ ሰርቫይቭ እንዳረጉ እንዳልተጎዱ ይገልጻል በርግጥ ያማርኛው ዘገባው ላይ ምንም ይገልጸው ቁጥር የለም የፋና ብቻ ነው 5 ሰዎችና 2 እንደሆኑ ይገልጸው እዚህ ላይ ግን እዚህ ላይ there were 2 pilots and 5 passengers ይላል ከፋና ጋር ተመሳሳይ የሆነ ቁጥር እዚህ ላይ ያሳየናል ግን
all of them were evacuated safely evacuated but በሰላም እንትን እንዲል እንዳሉ ከሄሊኮፕተሩ እንዲወጡ እንደተደረገ እና እንደዳኑ የሚገልጽ ነገር አለ። ከዛ ጋር ተያይዞ ፎቶዎች ለቋል። ያም ከዛም ፎቶ አጠገብ የእንግሊዝኛ ፔጁ ላይ the chopper made a crash landing on a residential house because of engine failure it was disclosed ይላል። የሞተር እንግዲህ የሞተር እክል ነው የገጠመው ነው የሚለው በዚህ መሰረት ኢቢሲ ዘገባ ላይ የሞተር እክል እንደሆነ እዛ ላይም ተናግረው ነበር። ኢቲቪ ኢቢሲ ዘገባ ላይ የሰዎቹን ቁጥርና አደጋ እንደደረሰ ብቻ መሳሳታቸው ከመሳሳታቸው ውጪ ማለት ነው። በተረፈ ክራሽ ላንድ ያረገው ቀጥታ መጥቶ የተከሰከሰው እንግዲህ የመኖሪያ ቤት ላይ እንደሆነ ያሳያል። እዚህ ጋር ምስሉ ላይ እንደምትመለከቱት የጭቃ ቤት ይታያል። የመኖሪያ ቤት ነው። ሄሊኮፕተሩ መሃል ለመሃል እንደወደቀ ያሳያል። እጅግ የሚያሳዝን የሚመስል አይነት እንትን ነው። ከዚህ ላይ እንዴት ሰው እንደተረፈ እውነት የእግዚአብሔር ተአምር ነው ሊያስበል የሚችል ነገር ነው። እንደምትመለከቱት ሙሉ ለሙሉ እንደው እሳትም አለመነሳቱም በጣም እጅግ በጣም የሚገርም እንትን ነው። አሁን ይሄ ነገር የተፈጠረው ጧት አካባቢ ነው እና ከዛ አንጻር በዚህ ቦታ ላይ የሰው እንግዲህ ተኝቶም ሊሆን ይችላል። ፊት ለፊታችሁ እንደምታዩት እንግዲህ አልጋ ይታያል። ከዛ አንጻር ሲታይ አንድም አይነት አደጋ ለመድረሱ እነት ትልቅ ተአምር ነው። ይህም ሌላ ፎቶ ነው ሪፖርተር ያወጣው ፌስቡክ ፔጁ ላይ ያወጣው ፎቶ ነው። የተከሰከሰው ሄሊኮፕተር የሚያሳይ ፎቶ ነው። ይህ በጣም የሚገርም እንትን ነው። እንኳን ሁሉም ተረፉ ያ የሁላችንም ጸሎት ነው። እንደው የሞተ ሰው ሳንሰማ ባለፈውም በኢትዮጵያ አየር መንገድ የተፈጠረው ነገር እናስታውስ ነው። ከዛ ጋር ተያይዞ ሌላ ሀዘን እንዳይፈጠር መሆኑ እንደው ትልቅ ነገር ነው። ከዛ አንጻር ብዙ ነገሮች አሉ። ያው ፊት ለፊታችሁ እንደምትመለከቱት የፎቶ ይታያል። ያንዲ የምሩቅ ወጣት ፎቶ ይታያል። እንግዲህ ይሄ የተከሰከሰበት ቤት ምስል ነው። እንግዲህ ቤቱ ምን እንደሚመስል የሚያሳየው ነው ሪፖርተር ይዞት የወጣው ነው። 21 ደቂቃ አካባቢ በፊት ነው እንግዲህ ይሄንን የለጠፈው። ይሄ ትኩስ መረጃ ነው ያቀረብንላችሁ ያለውት። በተረፈ በጣም ትንሽ የሚያስደነግጥ ዜና ሆኖ ያው በንብረትን ብቻ ላይ አደጋ ደርሶ ማለፉ በጣም እንደው የሚያጽናና ነገር ነው። ይሄው እንደምትመለከቱት ሄሊኮፕተሩ ቀጥታ እንደው አለማቃጠሉ እነቱን ለመናገር በጣም ነው የሚገርመው። ምንም አይነት የእሳት ርዝራዥ ነገር አይታይም ማለት የጠቆረም ምንጨት የለም ምንም የለም። ከዛ አንጻር ሲታይ እጅግ የሚገርም ነገር ነው እነቱን ለመናገርና ከዚህ ውስጥ ሁሉም ሰው መትረፋቸው እንደው በጣም አስገራሚ ነገር ነው። እንግዲህ ያው ተደጋግሞ እየመጣ ነው ምስሉ። እንግዲህ ለክርስትና እምነት ተከታዮች መልካም የስቅለት በዓል ይሁንላችሁ። መጪውን ፋሲካ ሰላም ያርግላችሁ። ለሙስሊም ተከታዮችም ለእስልምና እምነት ተከታዮችም ረመዳን እየመጣ ነው። መልካም የረመዳን ጾም ጥበቃ ይሁንላችሁ እንላለን። እንደዚሁ ደግሞ አዳዲስ ዜናዎች ሲመጡ እናቀርብላችኋለን። እናመሰግናለን ስለሰጣችሁን ጊዜ። እግዚአብሔር ይስጥልን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።